ይህ ሰፊው ምህዳር ነው። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁንም ውይይታችን እንደቀጠለ ነው። አቶ ሙሉ ብርሃን በተለይ የመከላከያው ጥሪ እሳቸው እንዳነሱት እርሱም እንደ ፓርቲ እንደዛ ነው የገመገሙት ወይስ ምንድነው? የመከላከያው ጉዳይ እመነኝ ከዚህ በፊት ማይተናል ኤርትራ ህዝብ አሁን እኛን የሚወጋበት እንትን የለውም። የነበረውም ስህተት እንደሆነ በተለያየ መድረክ እንገናኛለን ከኤርትራውያን ጋር። እንዲህ አይነት ግምትም የለኝም በእኔ በኩል። ቢሆንም ግን ቀድሞ የኢትዮጵያ ህዝብ ከኛ ጋር አብሮ እንደሚሰዋ ታሪክ ያውቃል እስቲል ማለት። ስለዚህ በዚህ ምንም ጥርጣሬ የለንም እኛ። ግን ወደ እኔ ሐሳብ ልግባ። ምንድነው አሁን ብዙም ይደራረቁ ነገሮች አሉ። ህዝቡም የሆነ የሚወስደው የሚጨብጠው ነገር እንዲኖር መግለጫውም ይነካካው አሁንም በዚህ የተነካካው። ለምሳሌ መብረ የነካካቸው ነገሮች አሉ። አህዳው የሚባላል ፌደራል የሚባላልና እኛ አሁን ፍጹም ወደማናውቀው ዲሞክራሲያዊ ስርዓት ለመግባት ነው እየታገልን ያለው። ገብተን ስለማናውቅ ይሄ በአራት ነጥብ የኢትዮጵያ ህዝብ እኛም ልንስማማበት ይገባል። ኢትዮጵያ ውስጥ አህዳው የሚባል መንግስት አልነበረም። አህዳውም አልነበረም በራሱ ፌደራሊዝም አለ። ኢህአዴግ ፌደራሊስ አይደለም። ምንድነው የነበረ ካልከኝ ደርግ አምባገነን ነው መንግስት ነበረ። ጃንሆይ ፊውዳል ነበሩ፣ ገዢ መደብ ነበሩ። ኢህአዴግም ልክ ተመሳሳይ ወይ ዘመናዊ ገዢ መደብ ነው ወይ ደርግ ነው ወለው። ስለዚህ ይሄ ነው የነበረው እስከ ዛሬ ድረስ። ስለዚህ በዚህ ካልተስማማን ራሳችን ማታለልም ይሆንብን፣ ወደሚቀጥለው ምዕራፍ መግባት አንችልም። ስለዚህ እኛ እያልን ያለ ነው ይሄ ችግር ነው። ገፍቶን አሁን አብሮ ሊያኖረን የሚችል ስርዓት እንፍጠር ነው እያልን ያለ ነው። አሁን እዚህ በጣም ክሊር ካልሆን በጣም እንቸገራለን እኛ ራሳችን ወደፊት። አሁን ኢህአዴግ ምንድነው ለ27 በስልጣን ሲቆይ ሙሉን ፓወር ስልጣኑ ራስ ተቋጥሮበት ነው የቆየ ህውሃት በኢህአዴግ ውስጥም ቢሆን ይሄ ምንም ማይካድ እውነት ነው። ህውሃት የበላይ ሆኖ ሲታገሉ በትግል ህዝባዊ መልክ ነበረው፣ ዲሞክራሲያዊ ሆነ ትግል ነበረ እስከ 83 ሲታገሉ። ከዛ በኋላ ግን ልክ ስልጣኑ ከተቋጠረ በኋላ ግን በግለሰቦች ነበር የሚመራ ድርጅቱ በራሱ። ኢህአዴግ እኮ በኢህአዴግ ቢሆን ህውሃት ራስ በግለሰብ ነው የሚመራ፣ በሰዎች ነበረ። ህዝባዊ ነው የተለቀው፣ በህዝብ አይደለም የሚወሰን፣ በአንድ ፓወር ነበር የሚወሰነው። ስለዚህ ያን እየተወሰነ ከመጣ በኋላ እዚህ አረንቋ ውስጥ ከገባን በኋላ ነው ተመልሰን ይሄ ችግር ከመጣ ተፈነጣጥሮ ይሄዱ ህውሃትን መቀሌ ይገባ፣ ሌሎችም ተበታተኑ። ከዛ ምንድነው ያደረገው ይሄ ለውጥ ኃይል? ለውጥ የሚባል በውስጥ መጣ። ስለዚህ መለወጣለም። ለውጥ ደግሞ የሚመጣው ያሳሰፈ ለውጥ ነው የምትለውጠው። በቃ ትላንት ስታደርገው ነበር ዛሬ በማድረግ ለውጥ የለም። ይሄ በደንብ መሰመር መቻል አለበት። ስለዚህ የተሻለ ለውጥ ያስፈልገናል። ኢህአዴግ ህውሃት ኢህአዴግ ደግሞ እያለ ያለው የ27 ዓመት በስልጣን የነበረ ትክክል ነው ተመልሶ ይምጣ ነው። ግልጽ በደንብ መሰመር ያለበት ያ ይምጣ ነው። ያ ትክክል ከሆነ መነጋገር እንችላለን። ትክክል ነበር ወይ 27 ዓመት እሱ ይምጣ ከተባለ አይደለም እሱ አይምጣ ሌላ ከሱ የተሻለ ዲሞክራሲያዊ ከሆነ ስርዓት እናምጣ ከተባለ ግን ያስፈልገናል ነው። ወደዛ ሂደት ነው ይሄን ያለው። ይሄ በደንብ እሱን ግልጽ ካልሆነ በጣም ስለምንሸገር ማለት ነው። አህዳው የሚባል በነገራችን ላይ በዚህ ዓለም ላይ አህዳው የሚባል መንግስታቶች አሉ፣ ሀገሮች አሉ። በአህዳው የሚመሩ ስርዓት ንጉስ በስነ ስርዓት የሚቆጣጠራቸው ሀገር እያሳደጉ የሚኖሩ አህዳው ያሉ። ኢትዮጵያ ውስጥ ያለ ግን ዲሞክራሲ አለ ፌዴራሊዝም ላይ ነበር። ህገ መንግስት አለ፣ እኛ ግን በአዋጅ ነበር ስንመራ ነበር። በህገ መንግስት ተመርተን አናቅም፣ ተቋሞችም አልገነባንም። ስለዚህ ምንድነው ከላይ በሚመጣ መደብ፣ ገዢ መደብ ከላይ ያለ አንድ፣ ያ መደብ ያወርዳል፣ ያ መደብ ትፈጽማለ፣ ትቀጥላል፣ አትፈጽም ከተራ ትገለላለ። ከዛ እስከ ስቲል እንደዚህ ነው የነበረው። ስለዚህ ወደዛ መመለስ ነው የሚሻለን ወይስ የተሻለ ስርዓት ተነጋግረን ቁጭ ብለን ወደ ሌላ ምዕራፍ መሸጋገር ነው የሚሻለን ነው? ህውሃት ግን ምንድነው ይሄን እየተሻለን እያለ ህውሃት ያደረገው ምንድነው? ወደ መጀመሪያው መመለስ ከሆነ እንቀጥላለን፣ ወደዛ ማንመለስ ከሆነ ግን እበተናለሁ ነው ያለ። ይሄ ለምን አለ ነው? በእኛ እምነት አንደኛ የውህደቱ ከአስር ዓመት በፊት በዛ ታስቦ እንደነበረ አውስተዋል በመግለጫው ላይ። ከአስር ዓመት ከታሰበ አሁን ለምን አልተስማሙ የሚለው ነገር ለእኛ በእኛ እምነት እኔ ካልመራሁት አይሆንም የሚል ነው መላምት ነው የሰጠ ነው። አንደኛ በቃ እኔ ካልመራሁት አይሆንም ነው። ሁለተኛ ደግሞ ስልጣን ከእጁ የነበረው ስልጣን ስለተቀማ በዛ ስልጣን ደግሞ ስልጣን ለግል ጥቅም ይጠቀሙት ነበር። ራሳቸው በጥልቅ ታድሶ ብለዋል፣ ስልጣን ለግል ተጠቅመናል ብለዋል። ስለዚህ ያን በዛ ስልጣን ተጠቅሞ የግል ጥቅማቸው ሲጠቀሙበት ስለነበር ያን ጥቅም ስለጎደላቸው ጭምር ነው እኛ ብለን ያመን ነው እንጂ እንደ ኃላፊነት እንደሚሰማውና እቺ ሀገር ወደ ለየላት ሌላ ችግር እንዳትገባ ከሆነ በጠረጴዛ ላይ ቁጭ ብሎ መነጋገር ነበረበት እንጂ በውልውር አይደለም በመግለጫ። እና ምንድነው እኔ ያየነው እኛ ህውሃት እንዳ በቃ ነው ያየነው። በቃ እንደጨረሰ ምንም ነገር እንደሌለው ይልቅስ ምንድነው አሁን ማድረግ ያለበት ልክ ትላንት ሲያደርገው እንደነበረ በግጭት መካከል ራሱ ማቆየት ነው የፈለገው ያን ያለው እንጂ አሁን ይሄ ተከበናል። በጣም ግልጽ መሆን ያለበት የትግራይ ህዝብ ጠላት ህዝብ የለውም። ጠላት እሊቶች አሉ። ስፔሻል ጠላት ደግሞ ህውሃት ነው። ከህውሃት በላይ ጠላት የለውም። እንዴት ካለ መነጋገር እንችላለን። 27 ዓመት አስተምሮናል። የትግራይ ህዝብ ታገለ፣ በሺ የሚቆጠሩ ልጆችን አጣ፣ ስንት ችግር አሳለፈ፣ ምን አገኘ የሚለው የለም፣ ዜሮ ነው።
ስለዚህ ይሄኛ ተመረንበታል እኛ እንደ ትግራይ ህዝብ እኔ ይሄን ማያቀ ትግራይ ተወላጅ ወይ ትግራይ ፓርቲ ካለ እኔ በጣም ነው ማዝነው እኔ ወይም ፍጹም ህዝባን አውቆም ህዝባዊነት የለንም ማለት ነው እኛ እየታገልን ያለ ነው ይሄ ህዝብ ስንት ዋጋ ከፍሎ አሁን ትግራይ ውስጥ በሴፍቲነት የሚተናደሩ ከ2.7 ሚሊዮን ህዝብ ነው ያለ በነሱ ባመጣጣ ተፈናቅሎ የገባው ትግራይ ውስጥ ቆሚበላው አጥቶ በሽግግር ውስጥ ቆን ያለ ስለነሱ ያወሩ መግለጫ ሳይወጡ ስለተፈናቀለው ህዝብ ያወሩ በችግር ውስጥ ያለ ህዝብ ያወሩ እነሱ ስለ ስልጣናቸው ብቻ ነው የሚያወሩ ስለዚህ እኛ ደግሞ ምንታገለው ለጥቅ ለግለሰቦች ስልጣን ሳይሆን በጋራ ሁላችን ኢትዮጵያውያን የምንኖርበት ኢትዮጵያ ለመፍጠር እንታገላለን መልካም ከመያስቡ ስለዚህ አሁን ይሄ በደንብ ግልጽ መሆን ያለበት ቢየንም ማስደኛ ማለት ማስቡ አመሰግናለሁ አቶ ይርጋ አርሶ ጋር ለምጣና እንደ ማጠቃለያ እንሄድበታለን በዚህ ሐሳብ ላይ ያው እንግዲህ በእናንተም ክልል ችግር እንዳለ ይታወቃል ከቀማንተ ጋራ በተያዘ የሰው ነፍስ ይጠፋል ንብረት ይወድማል ብዙ ነገሮች እንዳሉ ይስማል እነዚህ ነገሮች ለማረም ይመስላል እንግዲህ ዛሬ ቀደምሳቸው በገለጹት መንገድ የአማራ ክልል ደህንነትና የጸጥታ ካውንስል የጋራ መግለጫ ሰጥቷል ወደ አንድ 10 ነጥብ አከባቢ ያለው 11 ነው ወደዛ አከባቢ ያለው የፌደራል መንግስትም እንዲገባ የጋበዘ የሚመስል ነገርም በውስጡ አለ ምናልባት በዚህ ነገር ሰላሙ ይመጣል ብላችሁ ታስባላችሁ አንደኛው ጥያቄ እሱ ነው ሁለተኛው ነገር ግን ከቀማንትም ይሁን ከአገው ጋር በተገናኛ የሚነሱ አንዳንድ ቅሬታዎች አሉ ምንድነው ችግር ሲፈጠርባቸው ከክልላቸው መንግስት ጋር አዛ ሆኖ ሳይሆን ጉዳያቸው ለመፍታት ጥረት የሚያደርጉት ወደ መቀሌ የሚሸሹት ነገር አለ መቀሌ ላይ ሄዶም ይወያዩት ነገር አለ የሚል ነገር አለና ራሱ ህውሃት ደግሞ ከዚህ በፊት ምን ሲል ይስማል ለምሳሌ በወልቃይትና በራያ ጉዳይ ይሄ ጉዳይ አማራ ክልልን አይመለከትም በክልል ውስጥ ያለ ጉዳይ ስለሆነ ነው ይፈታዋለው ይላልና እናንተ ደግሞ አልፋችሁ ዛ ትሄዳላችሁ ተመክራላችሁ እስ ምንድነው እስቲ ያ ለውጥ ከመጣ በኋላ አብዛኞቹን መሳሪያ ነገቱ ጠመንጃ ይዞ ጫካ የገቡ ኃይሎችን ወደ ከተማ አስገብቶ ጠመንጃ አስጥሎ ትጥቅ አስጥሎ ስክሪፕቶ ያስተጣጠቀበት የለውጥ ሂደት ነበር በተቃራኒው ደግሞ ከመሃል የነበሩት ወደ ዳር ገፍቶ ያወጣበት ሁኔታ አለ ይሄ ነው አሁን የተለየ እኛ አሁን ከጠየቅከኝ ጋር አብሮ የሚሄድ ነገር ስለሆነ ነው ይሄን ያነሳሁት ይሄም ያመለክተው እንደተባለው ከውጭ የነበሩ ወደ ቤተ መንግስት ሲገቡ ከቤተ መንግስት የነበሩ ወደ ውጭ ወጥተው ተገፉና ተያይዞ እኛ በዛው ውስጥ አጣብቂኝ ውስጥ ገብተን እየተጠቀነብ ያለንበት ሁኔታ አለ አሁን ለምሳሌ አንተ ተጠየቀው የቅማንት ብሔረሰብ የማንነትና የራስ አስተዳደር ጥያቄ ከ1984 ዓመተ ምህረት ጀምሮ ጥያቄ ይጠየቃል በተለይም የቅማንት ህዝብ የራስ የሆነ ማንነት መቆጠሪያ ኮድ አለው በ1999 በተደረገ የቤቶችና ህዝብ ቆጠራ ኮዱ ተሰርዞ አማራ ነህ ተብሎ ሲመጣ እኔ አማራ አይደለሁም ቅማንት ነኝ ብሎ ጥያቄ ሲያነሳ በጊዜው ሻቢያ እንዲግንቦት ሰባት አርበኞች ግንባር እንድ ሰኦል የመሰሉትን ታርጋ እየለጠፉ ሲያጠቁ ቆዩና አሁን ደግሞ በወቅቱ የ27 ዓመቱ ዘመን ጨለማ ነበር ጨቋይ ናችሁ እንዲህ ናችሁ ተብሎ ህውሃት ተነጥሎ ሲሄድ ከተነጠለና ከተጠላ ጋር አያይዘው እኛን ማጠራቆ እየመቱን ቅድምም ህውሃት ተገፍቷል የትግራይ ህዝብ ህውሃትን ብቻ ሳይሆን ህውሃትን ከመጥላት የተነሳ የትግራይ ህዝብም ተገፍቷል ምንልበት መንገድ አለ ይሁንና ህውሃትም ራሱ ተገፍቷል ለውህደትም ይቸገራል ምንለው ከዛ ጋር ነው ማሳያ የቅማንት ህዝብ የወያኔ ተላላኪ ነው ተብሎ በአሁን ሰዓት እየተጨፈጨፈ ነው ያለ የቅማንት ህዝብ ጥያቄ ግልጽ የማንነት የራስ አስተዳደር ጥያቄና በአማራ ብሔራዊ ክልላዊ መንግስት ስር የራስዬ ብሔረሰብ አስተዳደር ዞን ኑሮኝ ፖለቲካዊ ማህበራዊ ኢኮኖሚያዊ ተጠቃሚነቴ ይረጋገጥልኝ እንጂ ከህውሃት ጋር የሚያገናኘው አንዳችም ነገር የለም ስለዚህ አትመክሩ ምዛ ሄዳችሁ በፍጹም ነው ይሄ ምንም በጣም በርግጠኝነት ነው እጅግ በጣም አመሰግናለሁ አቶ መብራቱም የተነሳው ላይ መጠነኛ እንትን መስጠት ይችላሉ እንደ ተጨማሪ እንደማጠቃለያ ግን አንድ ነገር ላንሳሉት ያው እንግዲህ ብዙ እውቀት የማይፈልግ ብዙ ትምህርት የማይፈልግ አንድ ሁኔታ አለ ህዝብ ከህዝብ ጋር ይጣላም የሚለው ሁኔታ ማለት ነው እና የአማራ ህዝብና የትግራይ ህዝብ እርስ በርሱ የተጣላ ህዝብ አይደለም ግን ምናልባት የፖለቲካ ፓርቲዎች አዴፓና ህውሃት ሊሆኑ ይችላል ወይም ኤሊቶቹ እርስ በርሱ በተጋጨበት መስመር ህዝቡንም ወደ ቅራኔ ውስጥ እየከተቱት ነው የሚል ሐሳብ ተንሸራሽሯል ምናልባት ገዢ ሐሳብ ይመስለኛል እሱ ሐሳብ እሱን እኔ ልቀበለውና እንደው እነዚህ ኤሊቶች የሚሆኑ የፖለቲካ ፓርቲዎቹ ሁለቱ ምንድነው ዝሆን ሲጣላ
ሳሩ ነው የሚጎዳው ነው የሚባለው አይደል? ወደ ተስተካከለ ቁመና መመለስ የሚችሉበት ከዚህ በፊት ወደ ነበራቸው እንደው በፍቅር ከረባት ለከረባት የሚጠናነቁበት አይነትም ባይሆን ወደ ነበረበት ነገራቸው የሚመለሱበት ነገር እንዲመጣ ምንድነው ቢሆን ጥሩ ነው የሚሉት? ቀደም ብሎ ከተነሱ የተወሰኑ ጥያቄዎች እንትን ላርግ። መጀመሪያ ከምርጫ ጋር ስለሊንክድ መመለስኩት ነገር የምርጫ ጉዳይ ለምርጫ የሚቀርብ ማለት ይደረግ አይደረግ ምንለው ነገር አይደለም። ቀኑ ጠብቆ መደረግ አለበት ህውሃት ስላለ ብቻ ሳይሆን በዚህ ሀገር ዲሞክራሲ የሚፈልግ ከሆነ የዲሞክራሲ የመጀመሪያ እርምጃ ምርጫ ነው። ስለዚህ ሰበብ ተፈልጎ ለማራዘም የሚደረገው ነገር ሰበቦቹን ለመቀነስ ተደርጎ ምርጫው በወቅቱ ቢደረግ ነው የተሻለ የሚሆነው። በዚህ ሀገር የተሻለ ነገር እንዲኖራት ከተፈለገ ምን ሀሳብ ነው ያለን? ተቆመው እንዲያልፉ ግነግረ መንገር ከምርጫ ጋር በተያያዘ አይቀር ቀደም ቢነሳ በስፋት እንሄድበት ነበር ዝም ስትሉኝ ነው የተውኩት ጉዳዩ ነውና፣ አሁን ምርጫ መደረጉ ምንም ጥያቄ የለውም ጤናማ ነው። የዲሞክራሲ ስርዓትን ከማሳለጥ አንሳር በጣም ቆንጆ ጥሩ ነገር ነው። ነገር ግን ለምሳሌ እንዲህ አይነት መከራከር የሚያነሱ ሰዎች አሉ። ስቴብል አሎንችም ሀገሪቷ ተፈናቅሎ ያሉ በርካታ ዜጎች አሉ። ከዛ ውጪ ደግሞ አሁን ለምሳሌ የማንነትና የድንበር ኮሚሽን የሚባል ለምሳሌ የራያ የወልቃይት ጉዳይ ከቀማንት ጋራም በተያያዘ አሁን ለምሳሌ ዲስፕሌስመንት ምናምን ካለ እሱ ነገር ሜትድ ምስቲ በምን አይነት መንገድ ተፈቶ ይለፍሱ? አሁን የለውጡ ለውጡ መጥቷል ከተባለ ቀን ጀምሮ ስለምርጫ ለመዘጋጀት በቂ ጊዜ ነበር። በየትኛውም ሀገር ችግሮች በተከሰቱባቸው ሀገሮች ከዚህ የባሰ ችግር እንኳን ኖሯቸው ምርጫ ለማካሄድ አይቸገሩ። ለምን መሰለህ? ችግሮችን ለመቅረፍ ስትፈልግ ምርጫ አንድ መሳሪያ ነው ችግሮችን የመቅረፍ። ምክንያቱም ሰው የሚጠላው ግጭቶች የሚነሱበት ምክንያቶችም እኮ አሉት። የሚያነሳቸው ጥያቄዎች በምርጫ የሚፈቱ ቢሆንስ? አሁን መንግስት ቤተመንግስት ላይ ቁጭ ብሎ ሰበብ ከማቅረብ ይልቅ እነዚህ ችግሮች መፈናቀል ካለ መፈናቀሉ ከመጀመሪያው ከስሩ ለማስቀረት የተደረጉ ነገሮች ምንድን ናቸው? ምንም ጌዲዮ ላይ ያየን ነው 3 ሚሊዮን ሰው ተፈናቅሎ ምንም እርምጃ እየተወሰደ አይደለም። በሌሎች ቦታዎች እንደዚሁ የቅማንት ጉዳይ፣ የአፋር ጉዳይ፣ ኦሮሚያ ላይ የተፈናቀሉ ሰዎች የት ነው ያሉት የሚለው ነገር ራሱ እነሱ ለማስተካከል እየሄድን የምርጫ ጉዳይ ብንከራከርበት የተሻለ ነበር። በጣም እስማማለሁ። ምናልባት ሌሎቻችሁን ጋር ሲደርስ እግረ መንገድ ሀሳብ እንድጠቁሙኝ ነው ይህንም ማነሳው። እና ምንድን ነው የሆነ ነገር እናደርግ ነበር ጀስት ፓስት ነዋል ይህ ነገር አልፏል፣ ግን አሁን ማድረግ አንችልም። አሁን የምንችለውን ነገር ላይ እስቲ ሀሳብ እናንሳ። ምንድን ነው ለምሳሌ እኔ ያነሳኋቸው ነገሮች አሉ። ይሄ በእርግጥ አሁን የመፈናቀል ላይ ወደ 3 ሚሊዮን ሰው ነው እዛ አካባቢ የተፈናቀለ ነበረ እየተመለሰ 1.5 ሚሊዮን ሰው ተመለሰ ምናምን ሲባል ዜናዎችን ሰማለሁኝ። እንደዚህ አንዳንድ አካሄዶች እንዳሉ አውቃለሁ። ለምሳሌ የወልቃይት ኬዝ አለ፣ የራያ ኬዝ አለ፣ እዚያ አካባቢ ላይ ግጭቶች አሉ። እኚህ ነገሮችን መንግስት በዚህ ጊዜ ይሄን ነገር ቢያደርግ ኢሚዲየት አክሽን በዚህ ጉዳይ ቢወስድ ምርጫውን ልናስኬደው እንችላለን። የህዝብና ቤት ቁጥራውንም አያይዘን እሱም ተላልፎ ነበር እና ይሄ ቢደረግ እንዲህ እናደርጋለን የሚለውን ነገር እስቲ ምናልባት ብንጠቁም ብዬ ነው። መንግስት መስራት ያለበትን የቤት ስራ እየሰራ መሄድ አለበት እያልን ያለ ነው። ከዚሁ ጋር ተያይዞ የትግራይ ህዝብ ከህውሃት በላይ ጠላት የለውም የተባለው ነገር እኔ አልስማማበትም። በደንብ ጠላት አለው፣ ከውጭም ከሀገር ውስጥም ከሀገር ውጭም። ቅድም የተነሳው የኤርትራ ጉዳይ እዛው ትግራይ ስትሆን በአይንህ የምታየው ነገር ነው። የመከላከያ ጉዳይ ያነሳው ነገር ይቅርታ አድርግልኝና የመከላከያ ጉዳይ መፈንቅለ መንግስት ከማድረግ ጋር ከምናምን ጋር አይያያዝም። ቅድም እንዳልኩ የኤርትራ ጉዳይ አለ። የፌዴራል መንግስቱ በተለያየ ቦታ የኢትዮጵያ ቦታዎች የሚነሱ ነገሮች ዝም ብሎ እያየ ነው። ጌዶን ያላዳነ፣ ጉሙዙን ያላዳነ፣ ቅማንትን ያላዳነ፣ አፋርን ያላዳነ ፌዴራል መንግስት ነገ እኛ ላይ የሚከሰት ነገር ሊያድነን ይችላል ብለን ተስፋ እናደርግም። ስለዚህ መከላከያ ህገ መንግስቱና ሀገሪቱን የመጠበቅ ኃላፊነት አለበት። ነገ እኛም አደራ የምንለው ህውሃትም ብቻ ሳይሆን እኛ እንደጋይተውናም አደራ የምንለው ህገ መንግስቱና ሀገሪቱን ይጠብቅ፣ የተሰጠውን አደራ በአግባቡ ይጠብቅ ብለን እኛም ጥሪ እናቀርባለን ነው። በአንድ ደቂቃ ቅድም ያልኩት የመፍትሄ ሀሳብ ይሄ አሁን የህውሃት አካባቢ ያሉ ሰዎች እንደ ድርጅትም ሊሆን ይችላል አዴፓ አካባቢ ያሉ ሰዎች እነዚህ ሰዎች ትንሽ ልዩነታቸውን ቢያጠቡ ሰላም ይመጣል። እኛ አዴፓም ህውሃትም ወደ መድረክም እንኳን ባይወጡ እንደ ፖለቲካ ኤሊት ከህዝቡ እጃቸው ማንሳት አለባቸው የሚል ሀሳብ አለን። ሁለተኛ ኤሊቶቹ ራሳቸው በተለይ ከአማራ ክልል ያሉ ኤሊቶች የክልላቸው ጉዳይ ክልላቸው ውስጥ መጨረስ አለባቸው።
ህውሃት አንቀየገበት ኮነ ደግሞ በማስረጃ ያምጡ። ከቅን በቀን ነጻ ሆኖ ያውሩ። እንደ ፖለቲከኛ ቁጭ ብሎ ማውራት መመድ መቻል አለባቸው። ስለዚህ በዚሁ የሰላምና ደህንነት የአማራ ክልል ያወጣውን መግለጫ ዛሬ መናገር የምፈልገው በጥሩ ጎን ነው። ምክንያቱም ምንድን ነው? አንዳንድ ጊዜ መልካም ጅምሮችን መደገፍ ተገቢ ነው። በቃ ሁሉ ጊዜ ክፉ ነገር ምንናገር ከሆነ እነሱም የኛ አላማ ራሱ ግራ ሊገባቸው ይችላል። መልካም አሁን ያለ ምሳሌ ጥሩም ስናረግ መጥፎ ነው መልሱ፣ ጥሩም ስናረግ መጥፎም ስናረግ ያው ነው። ለምሳሌኛ ህውሃት ጋር ስብሰባ ተጠራን ሄድን፣ ግን ስድብ ነው የሰደብናቸው። ቅድም ያልከው እኔ አሁን በመደጋገም የፖለቲካ ልምድ ያላቸው ሰዎች ይዛሉ እምለው ምክንያት አለ። እነዛ የምናቃቸው በጣም ክፋታቸው ገዝፎ ከሰይጣን በላይ ሆኖ የተነገረን ሰዎች ያኛው ክፋታቸው ይኑርም አይኑርም አሁን ያለውን ለመቀበዝ ግጁ ሆኖ ስላገኘናቸው ነው። እኛ ከነሱ ጋር ማውራስ እሺ እናውራ፣ ምንድነው ያጠፋነው? ይህን አርጋቸዋል። ለምሳሌ የዋግ እና ላስታይዝ የኦፍላይዝ የተንቤንዝ ከማንም በላይ ከትግራይ ህዝብ ጋር ቀድሞ የሞተ የተዋደቀ ህዝብ ነው። ግን ከድል በኋላ ረስታችሁት የባዲን መጫወቻ አርገውት ዛም ደሞ ተንቤን ያለውንም የመጫወቻ ከትግራይ ውስጥ በድህነት የሚኖር ህዝብ አርገውት ነው ያሉት። ይህን ነገርኛ በአደባባይ ነው ቪዲዮ አለኮ የተናገርናቸው። ግን ያንን እነሱ ወደ ጥሩ ነገር ለወጡት። እሺ ይህንን የሚመለከተውን ነገር አጥፍተናል። ለምሳሌ ዋግ የላስታን በሚመለከታ አጥፍተናል። ተንቤን የሚመለከት ደግሞ በአብዛኛው ተንቤን ብቻ ሳይሆን በአብዛኛው በትግራይ ቦርደር ላይ ያሉ አካባቢዎችን አላለማንም። ግን የተባለው ነገር ደግሞ ትግሉ የተካሄደባቸው መሆናቸው እርግጥ ነው። ስለዚህ ባለው እውነት እኛ ውስጣችን የቆሰለበትን ነገር አምነው ትክክል ያልሆነውንም ትክክል አይደለም ከዋግና ላስታ ውጭ ያለውን ከኦፍላ ውጭ ያለውን እንደ ኢህአዴግ ልንጠየቅበት እንችላለን። ይሄ ግን ትክክል ነው። የኛም ሚና አለበት፣ የኛም ድርሻ አለን። አሁንም የአማራ ክልል መንግስት ጋር እየተነጋገር ህዝቡን የቀረውን ልማቱን እንዲስተካከል ለማድረግ ዝግጁ ነን አሉ እነዚህ ሰዎች። ስለዚህ እነዚህን ሰዎች እንደዚህ ካሉ እነሱ ጋር ማንነጋገርበት ምንም ምክንያት የለም። በዚህ መንገድ ቀጥለናል። የሰላምና ደህንነት መግለጫውን በተመለከተ በጎ ነገር ነው የምናገረው ያልኩት ለምንድን ነው? እኛ አማራ ክልል ውስጥ አይተ ነው የማናውቀው መግለጫ ነው። በጣም ቆንጆ መግለጫ አይደለም። ግን ለእኛ በቃ ምን ልበላ አን ሰይጣን ስለ እንደ መልአክ ሆኖ ያወራበት ነገር ነው ያየ ነው። ምክንያቱም ለምሳሌ ሰላም እንዲሰፍን የሁሉም ታጣቂዎች ማንም ይሁን ማንም ሳይባል እኩል ህግን እንዲያከብሩ፣ ህግ አስከባሪዎችም እኩል እንዲያያቸው መደረጉ፣ ከዚህ ውጭ ቋንቋው ትክክል ባይሆንም የወጡ ሰዎች ኮሚቴዎቹን ነው ምህረት የተባለው ነገር ምህረት አይደለም። ሲጀመር አልወጡም ቤታቸውን ያሉ ሰዎቹ እንደሚባለው መቀሌ ናቸው። አንዱ እንግዲህ እሱ ነው እዚህ ነው ያሉ። እንግዲህ የሌለ ያልሄዱ ሰዎች ወጥተዋል፣ አካባቢያቸው ቦታቸው ላይ ነው ያሉት። ግን ምህረትም አይደለም የሚያስፈልገው፣ ለድርድር መነጋገር ነው የሚያስፈልገው። እነዚህ ሰዎች ጦር አላዘመቱም፣ ምንም ያደረጉት ነገር የለም። 17,000 ምናምን ህዝብ የመረጠው ኮሚቴ ነው። አሁንም የሚሻለው ምናልባት የኔን በጎ ምልከታ ግምት ውስጥ የሚያስገባ ከሆነ የክልሉ መንግስት ኮሚቴውን በእንደዚህ ሳይሆን ኮሚቴውን ክብር ሰጥቶ መፍትሄ መሆኑን አውቁ ኮሚቴው ጋራ መነጋገር መፍትሄ መሆኑ ከዚህ በፊት አይተውታል። አሁንም ትልቁ የመፍትሄ አካል ኮሚቴው ነው። ኮሚቴው በነጻነት ተንቀሳቅሶ የሰላሙ አካል እንዲሆን ቢያደጉ ጥሩ ነው።
እኛም የፖለቲካ ድርጅቶች ስለ ቅማንታገው ስለ አገው ምን ተታገል ቅዴፓም ሸንጎም የዚ ተሳታፊ ብንሆን እንጠቅመዋለን እንጂ አንጎዳው። ኦኬ እኔ ምንድነው መጨመር የምፈልገው ማንድም የመብራቱ ካነሳው ህውሃት ከሚለው ነው ግልጽ ማድረግ ስለምፈልገው በማስረጃ ማስቀመጥ ስለምንችል ለዚህ ነው የምንታገለው ህውሃት ፊት ለፊት ማለት ነው። ህውሃት ሲባል ህዝብ እንዳይደናገር ያሁን ህውሃትና የድሮ ህውሃት ይለያያሉ። ያሁን ህውሃት በዛኛው ህውሃት የሚነግድ ማፊያ ቡድን ነው ወይ ቤተሰባዊ ነው ይሄ በደንብ ግልጽ እንዲሆን ማለት ምክንያቱም ማወዳደር እንችላለን። ያየም የጀመረው ህውሃት በ1967 በረሃደ ደቢት ወጥቶ ለ17 አመት ታግሎ ለትግራይም ለኢትዮጵያ ህዝብ መስዋዕት የሰዋ ፈንጂ የረገጠ መተካያ ያለው ህይወት እየከፈለ የመጣ ንጹህ ህውሃት በህውሃት የታገለ ህዝብ አለ። ይሄን ቀምቶ ይሄን የዚህ የትግል ለምድ ለብሶ የሚነግድ ማፊያ ግን አለ ነው እሱ ነው ህውሃት አይደለም ነው ማነጻጸር እንችላለን በህውሃት ህውሃት ጋር። ይሄ ቡድን ቀበሌ ላይ ቁጭ ብሎ መታወቂያ ሸጥ ነው የሚውለው። ይሄ ቡድን በጣም ኮራፕት የሆነ ቡድን ነው። ይሄ ቡድን በጣም ቢሊየነር የሆነ ቡድን ነው። ይሄ ቡድን ቅንጣት ያህል ለትግራይ ህዝብ ሆነ ለኢትዮጵያ ህዝብ ህረህራየም የሌለው እንት ነው ቢሞት ቢቆስል ጉዳይ ያለው ተከርቷል። የትግራይ ህዝብ ባለው ህውሃት ታጋዮች ሙሉ የተከደናቸው ለምሳሌ ልንገር ጠላት ከዚህ በላ ጠላት 27 አመት በስልጣን ሲቆዩ የታጋይ ህውሃት ወደ 57 ነው ጥሮታ ያላቸው አሉ። ትግራይ ውስጥ ጥሮታ አልተከበረልን ብሎ ሲጠይቁ አብይ ያክብርላችሁ ብሎ ነው አሁን ይላኩላችሁ። 27 አመት በስልጣን እነሱ ያላከበርላችሁ ጥሮታ አሁን ግን አብይ ወደ ስልጣን ከመጣ በኋላ እሱ ብሎ ከውት አብይ መልሶታል መሰለኝ በትክክልም ነው እነሱ ያልመለሱት እንዴት አድርጎ ይመለሳል። ስለዚህ ከዚህ የበለጠ የትግራይ ጠላት ምን አለ? እኛው ሰላም እንዴት ነው የሚመጣው? በኢሊቶቹ መካከለ እንኝ እኛ ምን ቅድም የሆነ ነገር አንስቼ ነበር የቅማንት ወንድሜ በሱ አንድ የሆነ አስተያየት መስጠት ፈልጋለሁ እኔ። ለምሳሌ ምን አለ መሰለ ሰላም የሚጀምረው መጀመሪያ ከራስ ነው የሚጀምረው ሰላም ከዛ ከራስ ከቤት ከመንደር ከሰፈር ያለ ነው። ስለዚህ የቅማንት ህዝብ ካማራ ህዝብ ጋር መስማማት አለባቸው በያስባለሁ። ለምሳሌ ህውሃት ኢህአዴግ ምን ያረጋል በባህሪው ቀደም ይያለው ነበር የፖለቲካ ልምድ አለው። ይሄ የፖለቲካ ልምድ አለ የሴራ ፖለቲካ ልምድ ነው ያለው ህውሃት። ምንድነው የሚያረጋው ልክ ስልጣን ከተቆጣጠረ በኋላ በመልኩና በአምሳሉ ፓርቲዎች ነው የፈበረከ። ስለዚህ ከላይ ሆኖ የሚያዘው እነሱ ያዘዘ ከታች የሚያሰራቸው ፓርቲ አድርጎ 27 አመት የቆየ የግልጽ ይታወቃል። ከዛው ጨውን ይባሩ ነበር በሚኒስቴር ደረጃ የተዋረሩ ይወጣሉ ማለት ከለሱ ያራሱ ያቃቸዋል። ከትግራይ ውስጥም አሉ እንደዛ ትክክለኛ ሆነ የተገደሉአሉ የተባረሩም አሉ። ትክክለኛ አቋም ያላቸው የህዝብ ወገንተኝነት ያላቸው ለፍትህና ለዲሞክራሲ የቆሙ ተገለዋል ተመተዋል ተባረዋል። ስለዚህ ምንድነው ያደረገው የፌደራሊስት ነኝ ብሎ ነው የሚያምን። ቀደም ብያለሁ ፌደራሊስት አይደለም ህውሃት አያውቆም ፌደራሊስት የሚባል ስርዓት አያውቆም ህውሃት ብቻራሽ አይገናኝም። ሲጀመር ፌደራሊስት አዳውን ብለው መሬት ላይ ስታወርደው መጀመሪያ ስርዓት ካልሰራ መስራታችን ለምሳሌ እንደ ተሽከርካሪ እንኳን ብንመስለው አንድ ተሽከርካሪ ገዝተ ከመጣ በኋላ መንገድ ያስፈልጋል። ቢያንስ አስፋልት መንገድ እንኳን ባይኖር ፒስታ መንገድ ያስፈልጋል። ያለ መንገድ ለንዳብት ነው ይገለበጣል። ኢህአዴግ ግን እሱ ነው ያደረገው። ስርዓት አልነበረው ህግ አውጥቻለሁ ይላል ፌደራል ስርዓት ግን አልነበረም አዳው ነው የነበረ ሲገዝ መደገጂ መደብ ነው። ስለዚህ አቤታው ዲሞክራሲ የሚባል ለኢትዮጵያ አክሳሪ ነው አክስሮናል ነው አንፈልገውም ብለን ነው እናምነውና ስለዚህ ለቁማንቱ ወንድሞችም በአማራ ክልል ምንድነው ለኛ ለትግራይ ህዝብ የአማራ ህዝብ ወንድማችን ህዝብ ነው። እኛ ማንንም እንዲሞት ብን አንፈልግ በቃ ማንንም ሰው መሞት የለበትም። አዝኛለሁ ያዝናልኛ እኔ መተማውቀዋለሁ ጎንደር ነው አውቀዋለሁ። የቅማንትና የማራ ህዝብ ከ20 አመት በላይ ሲኖር ብዙም ያኔ ተካረራል ነበር ጥያቄው ግን ነበር ህውሃት ጤነኛ ቢሆን 27 አመት በስልጣን ይያለ መፍታት መመለስ ነበርበት። እኔም ለቅማንት ወንድሞቼ መከራቸው ህውሃት የሚሰጠው ዲሞክራሲ የለውም ራሱ የለውም የሌለው ሊሰጠው አይችልም ሊሰጣቸው አይችልም። ዲሞክራሲኛ ራሳችን ማምጣት እንችላለን ለዲሞክራሲ አብረን እኩል እንታገል። ስለዚህ ተወድ ትክክለኛ ስርዓት ለማምጣት እንታገል። ህውሃት እናንተ ሲጠራ እኛን አልጠራን መቅሬ ነበር ለንገባስ እኔ መልሰውኛል መወያየት ነበርብኝ። ስለዚህ እነሱን ጠርቷቸዋል ጥሩ ትላንት ያልሰጣቸው ዛሬ ምንሳ ገብቶ ሰጣቸዋለሁ ካለ ምሰጣቸው ኮል ግን ትላንት ያልሰጠ ዛሬ ሊሰጥ አይችልምና ባይሞኙ እንዲያውም ሌላ ግጭት እየተፈጠረ ለኔ ተደውሎልኝ ነበር ያኔ መቀሌ ያለሁኝ የትግራይ ቲቪና የአማራ ቲቪ በጣም የሚያሳዝን ነው ዝግብ የሚዘግቡት ሁለቱንም እነሱ ለራሳቸው ትርፍ ነው የሚሰሩት ለቃለቅ ማለት እኔ አራርተዋልም አይደለም እኔ እነሱ በዛ ግጭት መካከለ ማትረፍ ስለሚፈልጉ እነሱ ይነግዳሉ ያም ቲቪ የአማራ ቲቪ ይነግዳል። ስለዚህ እሱ አቁመው ማንም መሞት የለበትም ወንድም ህዝብ ነው። ስለዚህ ከማንነት ሰው ይበልጣል ሰው እኮ ይቀድማል ከቅማንት ከአማራ ከትግራይ እኮ ሰው እኮ ይበልጣል። እስኪ ስለ ሰው እናስብ እንደ ሰው እናስብና አብረን ለመኖር እናስብና እንስማማ። ህውሃት ጤነኛ ቢሆን 27 አመት ከባዴን ጋር አብሮ ሲሰራ የነበረው ፓርቲ ይጠራው ነበር በስብሰባው አልጠራው ተጠቀመበት ጣለው በቃለ አሁን ተጠቀመው የሚጥልበት ፓርቲ ነው የሚፈልገው ጤነኛ ስላልሆነ። ስለዚህ እናንተ ምትሉ ለእውነት ታገሉ ለፈተለ ዲሞክራሲ ታገሉ እንደ ህዝብ የኢትዮጵያ ህዝብ ጣላት የለንም ሁላችን ኢትዮጵያ እቺ ሀገር ትበቃናለች ላይ ነው። እኔ ለወንድም የመራቱ በዚያ አጋጣሚ እኔ መልእክት ማስተላለፍ የምፈልገው
እባካችሁ እናንተ የህውሃት ሳምባ አትሁኑ። ህውሃት መጥቶ ራስ ይተንፍስ። በታሪክ እንጠየቃለን። ትግራይ ውስጥ ገብተን ምን ችግር እንዳለ እናውቃለን። ህውሃት ሀብታም ነው። ጥብቅና ማያስፈልገው ህውሃት ራስ ይችላል። ቢሊየነር ነው። የፈለገው ነገር ማድረግ ይችላል። ስለዚህ ምንም ጥብቅ ለዚህ ህዝብ ምስኪን ህዝብ የተካደ ህዝብ ግን አሁን አለሁልህ የሚለው ህጎን የሚቆን ፍትህ ይገባዋል ብሎ የሚማጎት ለጥበቃ ግን ያስፈልገዋል። ትግራይ አይን ሰጠኝ አመሰግናለሁ። እንደተባለው ቀድመም ኮተ አቶ አላምረውም ነው እሱ ሲጠቅሱት ነበር። ህውሃት መንግስት በነበረበት ጊዜ እኛ ጥያቄ መመለስ ነበረበት ምንም ጥርጥር የለውም። ግን የኛን ጥያቄ ያፈነ ህውሃት ነው ለና እናስብም ይሄድግ ነው። አሁንም ቢሆን ሰሞኑን ወደ ትግራይ ይሄድ ነው እንደ ፖለቲካ ድርጅት ተጠርተን ለስብሰባ ነው ነው። ቀጣይም ቢሆን እንደ ፖለቲካ ድርጅት የፓርቲዎች የህውሃትና የኛ ፕሮግራም ማች ካደረገ ከተዛመደ አብሮ ለመስራት ምንም ጥርጥር የለብንም። ምክንያቱም ይሄ መብታችን ስለሆነ ነው። አማራና ቅማንት ጋር ተዋዳችሁ ኑሮ የሚለው አልተጣላንም። እኔ ምንድነው መናገር ፈልገው ነገር እኛ በራሳችን ፕሮግራም በራሳችን አሳሰብ ምን ይሶች ነው ህውሃት ምን ማረግላችሁ ምናምን ምናምን ይሄ አያስኬድም። ከማንም ጋር እንገናኛለን። ህውሃት ጋር እንገናኘው በመርህ ነው። ለነላላካን ሄደ ነሱም ያቃሉ ነግረናቸዋል። ስለዚህ እኛን በሚመለከት ህውሃት ለኛ ይሄን ያደርግልን ተስፋ እናደርገው። ህውሃት ማለት እኮ ባዲን ማለት ነው። ከህውሃት ያጣነው ከባዲን ያጣነው ከህውሃት ልናገኛ አንችልም። ምክንያቱም ይሄ የማይታሰብ ነገር ነው። ነገር ግን በሌላ በኩል ደግሞ መቀበል ያለባችሁ ነገር አለ። ሁላችሁም አንተም ጭምር ለውጥ ተፈጥሯዊ ነው ማለት አንድ ሰው አንድ ጊዜ ሌላ ነገር ይሆናል በሚቀጥለው ሌላ ለውጥ ሊኖር ይችላል። ስለዚህ እኔ ህውሃት ተለውጦ ካየሁት ህውሃት ተለውጧል ብዬ መናገር ወንጌል አይደለም ወይም ተላላኪነት አይደለም። አዴፓም ከተለወጠ ይሄው አዴፓ ተለወጠ ብለን ትንሽ ሐሳብ ስለለወጠ ያመሰግን ሆናል። በዚህ እንዲቀጥል ይያልን ነው። አመሰግናለሁ። እሺ ወንድሜ ካነሳው ጋር ታይዞ የትግራይ ችግር ትግራይ ውስጥ ነው የሚፈተው። ይሄ በዋሳምባ መተንፈስ ምናምን አይደለም። ይሄ ህውሃት ትግራይ የትግራይ ልጅ ናት። ያም ተጋሩን። ስለዚህ የትግራይ ጉዳይ የትግራይ ህዝብ ጉዳይ ነው። ትግራይ ውስጥ ሆኖ ነው የሚፈተው። ምንልክ ቤተ መንግስት ፍርፋሪ የተበላ ወይም ደግሞ እዛ የተመለስከ አይደለም የሚፈተው። እሺ እኔ ሁለት ነገር ነው መናገር የምፈልገው። ቅድም ስለተናገርኩኝ ማለት ነው። አንደኛ ለወንድሜ ህውሃትን ስንቀርበው በመርህ ነው የምንቀርበው። ከህውሃት ከባዕድ ለይተን እናየው ትክክለኛ ነው። ለዛ ነው መሆን ያለበት። አብሮ ነው ያለው። ሁለቱ ነው እሱ ነው እኔም የጠየቅን ያለ ነው። ባዕዴና ህውሃት አንድ ስለሆኑ እዛ ይጨረስ። ካልሆነ ግን በእነሱ መካከል ለመነገጃ ያደርጓቸዋል ነው እኛ ስጋታችን። እነዚህ ሁለት አይነት የአንድ ሳንቲም ገጽታ ናቸው። ሁለቱ የላቸውም እነሱም ራሱ ለዚህም ስለሌላቸው ነው ወደዚህ የመጡ። ስለዚህ እነዚህ በእነሱ ግጭት በእነሱ የእነሱ መጠቀሚያ ሆናችሁ ለሌላ ችግር እንዳንዳረግ ይህን ወቁት ነው እሱ። ቴንክ ዩ ብያለሁ። ሌላው የቤተ ወንድሜ የቤተ መንግስት የምኒልክ ፍርፋሪ እየበላህ የትግራይ ህዝብ ነጻ አይወጣም። ሲጀመር የትግራይ ህዝብ ነጻ አውጭም አይፈልግም። ራሱ ነጻ አይወጣም። የሚወጣ ህዝብ ነው። ጀግና ህዝብ ነው። ታፍኖ ነው የቀን ጉዳይ ነው ይወጣል። እኛ ግን እያል ስንታገል ግን ለእውነት እንታገል ነው። ህዝባዊነት ይኖረን ነው። የህዝቡ ስሜት እንወቅ ነው። ህዝቡ ምን ላይ ነው ያለ ነው። እኔ እኮ ወንድሜ ሳይሆን ያሁን የህውሃት ነጻ አውጭ ነው ብዬ ነው የማስበው። የህውሃት ነጻ ለማድረግ ነው ቁጭ ያለ እንጂ ስለ ትግራይ ህዝብ ችግር ሲያወራ አልሰማሁትም። ስለ ህዝብ ችግር እኛ እኮ ያለ እየታገልን ያለው ከህዝብ ችግር ነው እየታገልን ያለ። ህዝቡ ተጎድተዋል። በሁለት ነገር ነው የተመታ። 27 ዓመት ታግለው ለፍትህ የታገለው መምቻ ነው የሆነው። ዞሮ መምቻ ነው የሆነበት። መሸለም፣ መደገፍ፣ መወደድ ሲገባው እንዲጠላ እንዲመታ ያደረጉት እኮ በዛ የነገዱበት ነግረውበት እኮ ነው እንጂ ትግራይ እኮ መሸለም የነበረበት ህዝብ እኮ ነው። ወጣ ተብሎ እቃ ወደ መቀሌ አንተ ወደ ትግራይ ወደ መቀሌ እኮ መባል እኮ አልነበረበት። እንጂ ትግራይ መሸለም የነበረበት ወርቅ የሆነ ህዝብ እኮ ነው። መተካ ያለው ህይወት እኮ ነው የከፈለው። ሲሰው በአገር ደረጃ እኮ ነው የታገለው። ሲጀመር ትግራይ ውስጥ ማለትም በአገር ደረጃ ነው የታገለው። ህውሃት ሲታገል መጀመሪያ ሲያስብ ትግሉ በአገር ደረጃ ነው፣ በኢትዮጵያ ደረጃ ነበር ሲታገል የነበረው እንጂ በትግራይ አይደለም አልነበረም። ስለዚህ እኛም እያልን ያለ ነው እንታገላለን። ትግራይ ውስጥ ነው ያለ ነው። በደንብ እየታገልን ያለ ነው። አሁን ምን እንታገላለን? ህዝባችን እናነቀዋለን። ህዝባችን ጠላቱ ማን እንደሆነ ለይቶ እንዲያቅ እናደርጋለን። አይወናበድም ነው። እንግዲህ ተመልካቾቻችን በዚህኛው ሳምንት የያዝነው ውይይት የተከታተላችሁትን ይመስል ነበር። እንግዶቼ እዚህ ድረስ መጣችሁ እንደ አይነት ውይይት ከኔ ጋር ስለአረጋችሁ ዳግም አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልክ
ማከላጅ የሚስተናግድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።